በገዳማዊ ሕይወት መናንያን በተጋድሎ በሥራ በጸሎት በመትጋት እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ በመሆን የሚኖርበት ሕይወት ነው። ከእነዚህ መናንያን እናቶች አንዷ በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም በሚገኘው በሴት ገዳም የሚኖሩት እማዬ ፍቅርተ ማርያም ናቸው። እማዬ ፍቅርተ ማርያም ማየት የተሳናቸው በልጅነት ዕድሜያቸው ሲሆን በልጅነታቸው እናታቸው በማረፋቸው ከአክስታቸው ጋር ወደ አዲስ አበባ መጡ። እማዬ ፍቅርተ ማርያም ስለ አስተዳደጋቸው የትምህርት ጅማሬያቸው ያውጉናል። እኔ እማዬ ፍቅርተ ማርያም እባላለሁ። እኔ የተወለድኩት ትግሬ ነኝ እና ያደግኩት ግን ያው ትንሽ ጊዜ ነው የኖርኩት በሀገር የርግጥ ግን አዲስ አበባ መጥቼ 3 ዓመት ተቀመጥኩኝ። ከዛ በኋላ ወደ ወላይታ ሄድኩ ማለት ነው። እኔ ከተወለድኩ በ4 ዓመቴ ነው አይኔ የጠፋሁ እና ያው እናቴ ስትሞት ነው ወደ አዲስ አበባ ለሕክምና ያወጡኝ። ሕክምና ሲሄድ ያው ተስፋ የለውም ተባለ። አክስቴ ወደ ወላይታ ይዛ አስገባችኝ። እኔ የወጣሁት አወጣቴ እኮ ለሕክምና ነበር አዲስ አበባ። አዲስ አበባ ሄጄ ዘነ ወርቅ ስመረመር ተስፋ የለውም ተባለ። ኦፕራሲን ሆኜ ነበር እና ተስፋ የለውም ሲባል ምን እናርጋት ሲባል የእነሱ ትምህርት ቤት አለ ተብሎ ፊት ወደ ሰበታ ነበረ። ሰበታ አንቀበልም ሲሏት እንደገና ወደ ወላይታ አመልክታ ይዛኝ ሄደች ማለት ነው። አክስቴ ወላይታ የኖርኩት ድርጅት አለ፣ የአይነ ስውራን ድርጅት አለ፣ ሰፊ ነው። እዛ ከጓደኞች ጋር ከአይነ ስውራን ጋር ነው የኖርን። በአንድነት ነው የኖርን። 9 ዓመት ተቀመጥኩኝ። አንድ ጊዜ ብቻ ስልክ ደውላልኛለች። ከዛ ጠንክራ እንድትማር ብላ እሷ ደግሞ አድራሻዋን አጠፋች። ያው ሁሉም ነገር ተምሬያለሁ። ግብረ ገብ ነው ድርጅቱና ያው ያስተማረኝም ተምሬያለሁ። ያው ብሬል ተምሬያለሁ። ሁሉንም ያው ግብረ ገብ ተምሬያለሁ ከሞላ ጎደል። ያው እስከ 5ኛ ቀጥያለሁ። ከ5ኛ ክፍል አቋረጥኩኝ። ወላይታ ስኖር በድብቅ ነው የምንሄድ የነበረ። በጣም እንትን ተጽዕኖ አለበት። ያው መናፍቃን ናቸው ሲያስተምሩን የኖሩት። ጠፍተን ስንሄድ ስንመለስ ተገርፈን ተቀጥተን ነው የምንኖር የነበር። ሰማዕትነት ከፍለን የኖርንበት ቦታው እና ሰዎቹ ለቤተ ክርስቲያን ትብብር አይሰጡንም ማለት ነው። ተጽዕኖ አለበት፣ በኦርቶዶክስ ላይ ተጽዕኖ አለበት። አዲስ አበባ ሕክምና ከተከታተሉ በኋላ ትምህርታቸውን ለመቀጠል ማየት የተሳናቸው ትምህርት ወደሚሰጥበት ወላይታ ከአክስታቸው ጋር ተጓዙ። በዚያም በሚገኝ የማየት የተሳናቸው አዳሪ ትምህርት ቤት ገቡ። የብሬል ጽሑፍ ተማሩ። ትምህርታቸውንም መከታተል ጀመሩ። በእግዚአብሔር ጥሪ ወደ ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም እስኪመጡ ድረስ ለ9 ዓመታት በዚያው በወላይታ ቆይተዋል። እማሆይ ወደ ዝቋላ ሲመጡ የገዳሙ መናንያን እናቶች ተንከባክበው ተቀብለው ቦታ ሰጥተዋቸው ገዳማዊ ሕይወቱን ተቀላቀሉ። ከወላይታ ወጥቼ ያው ወደዚህ ነው የመጣሁት። ብዙ ጊዜ በዓለም አልኖርኩም። ከዛ ወጥቼ ነው የመጣሁት። እኔ ከእነሱ ከድርጅቱ የወጣሁት ሀገሬ ልሄድ ነበር። ከዛ ያው በእግዚአብሔር ጥሪ ያው ወደዚህ መጣሁ። አንዱ አመልክታኝም ለምን ዝቋላ አትሄጂምና ጸበል ለምን አትጠመቂም ስትለኝ፣ ኧረ ጸበል አለ እንዴ? ምንድን ነው ደግሞ ወላይታ ማለት እንትን ዝቋላ ማለት እንዴ? ገዳም እኮ ነው። ገዳም አለና እዛ ሂጂ፣ እዛ አስተዋውቅሻለሁ፣ እናቶች አሉ፣ ጸበል አለ ስትለኝ ልቤ ጓጓ። ያው ወደዚህ መጥቼ እውነትም ስመጣ በእግዚአብሔር ጥሪ አንድ ልጅ አገኘው አስታማ። ያው በአመቴ ገዳም ገባ። እኔ 17 ዓመት ነው ዝቋላ አመት። ያው ገዳሙ በአስተያየት ነው ያስገባኛል፣ ታጸድቀናለች ብሎ አስገብቶኛል። አልጠናም፣ 1 ዓመት ነው የቆዩ። ዳቤ ነው የምመገባ፣ ያው ዳቤ ነው የሚሰጥ ገዳሙ ያመጣልኝን። የገዳም ሰው በጣም ትብብር አድርጎልኝ ዳቤው ባቄላ ሁሉ የሰጡኛሉ እና ተባብረው ነው ደጅ ስጠና ብዙም አልተቸገርኩኝም። እና በጥሩ ድርጅት ነው፣ ጥሩ ነው፣ በጥሩ አቀባበል ነው የተቀበለኝ። መደብ ተሰጠኝ፣ ድርጎ ተሰጠኝ፣ ግማሽ ግም ድርጎ ወጣልኝ። ያው ውሃም ተሰጠኝ። ያው እንደ ማንኛው አስተናግደውኛል። አዎ አሁን ቅርብ ጊዜ ነው፣ አምና ነው፣ ከቻ አምና ነው የመለኮስኩት። በ16 ዓመቴ ነው የመለኮስኩት። ያው እማሆይ በገዳሙ ያሉን ገዳማዊት በመሳተፍ በአቅመ ደካሞች ቤት በመኖር በተለያዩ ስራ ክፍሎች ሲመደቡ ይሰራሉ፣ ይጸልያሉ፣ የብሬል መጻሕፍቶቻቸውን ያነባሉ። በገዳሙ ላሉት አቅመ ደካማ እናቶችም ድምጻቸውን ከፍ አድርገው በማንበብ ቃል እግዚአብሔርን ያሰማሉ። ገዳማዊ ሕይወት ጥሩ ነው። ያው አንዳንድ ፈተናዎች ቢኖሩም ጥሩ ነገር ነው። ያው ግድ ሳይፈትኑ መኖር የለምና ግድ ነው። ያው ጥሩ ሕይወት ነው እየኖርኩ ያለሁትኝ።
እኔ ምንም አላገለግልኩም። ያው እግዚኦታ በጸሎት ነው ማገለግል ያለሁት። ደውላለሁ ያው ከእናቶች ጋር እግዚኦታ ላለሁኝ። አምጡልኝ ብዬ ነው። አንድ ልጅ አሁንም አለ እሱ አንድ እናት አሉ የታመሙ እሳቸው ሊጠይቅ ሲመጣ አነሳን ስለ ትምህርትና፣ አንተዬ እኔ እኮ ዳዊት ይፈትነኛል እሙሀይ ዳዊት ልድገም ሲሉ ይፈትነኛል፣ ባገኝ እኮ እደግም ነበረ አልኩት። እንዴ ተምረዋል እንዴ አለኛው። ታዲያ ልገዛ ቢፈለግ የት ይገኛል ሲለኝ፣ አይ ከፈለክ ማገዛህልኝማ 6 ኪሎ አይነ ስውራን ጽፌት ቤት አለ አልኩት። እና ሄዶ እዛ ላይ አገኛቸው አሳትሞ ይዞልኝ መጣ ማለት ነው። ሰጠኝ። ያው ሁልጊዜ ነው ከሰኞ እስከ አርብ ያው ሁልጊዜ ነው የማድርገው። ሰኔ ጎለጎታ፣ አንቀጸ ብርሃን፣ ያው የመልካቸው፣ ውዳሴ ማርያም እና የወድ ስዋ ደግማለሁ። ያው አይናማ እያነበበልኝ የገለበጥኩት እኔ ነኝ። ሰኔ ጎለጎታ፣ አንቀጸ ብርሃን፣ የወድ ስዋ፣ ውዳሴ ማርያም፣ ያው የመልካቸውና ዳዊት እኔ ራሴ ነው የማነበው። ማንም እንወያያለኝም የለ። ያው ጮክ ብዬ አነብላችኋለሁ። የሚሰማ ይሰማል፣ የማይሰማው ደግሞ ያው ዝም ብሎ ዝም ይላል ማለት ነው። ገዳማዊ ህይወት የጥበብ የእውቀት የጸሎትና የስራ ቦታ ነው የሚሉት የገዳሙ መምኔት እማሆይ ማህደረ ማርያም ስለ እማሆይ ፍቅርተ ማርያም ትጋት፣ ጥንካሬ በአቅመ ደካሞች ቤት የሚሰሩትን ስራ ያስረዳሉ። ገዳማዊ ህይወት አምነን ለመጣ ነው። ለኛ ህይወት ነው። ከህይወትም በላይ ህይወት ነው ማለት ከእግዚአብሔር ጋር መገናኘት ነው። ነፍስ በጣም የምትደሰትበት ማለት ነው። ነፍስ ስትደሰት በመንፈሳዊ ስራ ስጋዊ ጉልበታችንም ይጠነክራል። ስለዚህ እንሰራለን፣ ራሳችን እንረዳለን። ብዙዎቹ ገዳም የስንፍና ቦታ ይመስላቸዋል፣ ግን ገዳም የጥበብ ቦታ ነው። ገዳም የጥበብ ቦታ ነው። ጥበብ መፍለቂያው ነው። ቢታሰብ ከዱሮም ጀምሮ በገዳም ነው ጥበባት የሚፈልቁት። ስለዚህ ገዳም የጥበብ ቦታ፣ የትጋት ቦታ ነው። ቀን ይሰራል፣ ሌሊት ደግሞ በትግሃ ሌሊት ይታደራል ማለት ነው። ገዳም የስራ ቦታ ነው። በገዳም ስራና ጸሎት አይለያዩም የሚሉት እማሆይ ፍቅርተ ማርያም ማየት ቢሳናቸውም በገዳሙ የታዘዙትን ይሰራሉ። እንዴ አዎ፣ ስራና ጸሎት የተያዘ ነው። ሳይሰራ አይበላም፣ ሳይበላ ደግሞ አይጸለይም። ለዚሁ ነው ሰው ስራው የሚያበዛ ማለት ነው። ሁሉም የተካሄደ ነው። አንድ ላይ መካሄድ ያለበት ነው እየተካሄደ ያለው። በቃሌ ወደ እግዚአብሔር እጩኋለሁ፣ በቃሌም ወደ እግዚአብሔር እጩኋለሁ፣ በቃሌም ወደ እግዚአብሔር ለመንሁ ልመናዬም በፊቱ አፈሳለሁ። መከራዬም በምሄድበትም በዚያች መንገድ ሰወሩብኝ። ወደ ቀኝ ተመለከቱ አየሁም፣ የሚያውቀኝም አጣሁ። መሸሸጊያም የለኝም ስለ ነፍሴን የሚመራመር የለምና፣ አቤቱ ወደ አንተ እጩኋለሁ። አንተ ተስፋዬ ነህ፣ ነፍስ ነህ በያውም በዚያም ምድር አይ አንተን እድል ፈንታዬ ነህ አልሁ። እጅግ ተቸግር ያለሁና ወደ ልመናዬን አድምጥ። በርትተውብኛልና ከሚያሳድዱኝ አድነኝ። አቤቱ ስምህን አመሰግናለሁ። ነፍሴን ከወህኔ አውጣት። ዋጋዬን እስክትሰጠኝ ድረስ ጽድቅን እንደ
ጻድቃንን እንን ይጠብቃሉ። መዝሙር ያው 40 140 ችግሮች ቢኖሩም ያው አይናሞች የራሳቸው የቻለ ትብብር ያደረጉልን ስለሆነ ብዙም ልብ አለለው ማለት ነው። ጥሩ ነው። ጥሩ አናኗር ይኖርኩ ያለው ያው ሊቃዋ አሉ። ያው ሊቃዋ እንትን ያረጉልኛል። በሚቸግረኝ ሁሉ ቤትም ይጠርቃሉ። ያ ከሰው ጋር ስለምኖር ይጠርቁልኛል። ልብስም አንዳንዴ ያጥቡልኛል። አብዛኛው ራሴ ነኝ ያው የተጣጣርኩ ያለሁት በእግዚአብሔር ቸርነት ማለት ነው። በቀን ያው እደግማለሁኝ። ያው አንዲት እናትም ጠይቃቸዋለሁ። እሳቸውም ሄጄ አነጋግራለሁኝ። እንደዛ ነው ምኖር ያለሁት። ለዘጠኝ ጉዳይ ሲሆን ከፍታለሁ ማለት ነው። ከዛ ደውላለሁኝ። ያው ይመጣሉ እነሱ። ያ የራሳችን መቁጠሪያ መጀመሪያ እንቆጥርና ከዛ በኋላ ጊዜውታ እናደርሳለን። ከዛ ያው አሳርገው እናቶች ያው እንወጣለን። ያው ቁጭ ላለው ወደ ቤት ይሄዳለሁኝ። ቆልፌ እወጣለሁኝ። እኔ ለልጆች የምመክረው ይበርቱ። አሁንም ማየት የተሳናቸው ካሉ ዝም ብሎ ማለፍ የለም። ያው በተቻላቸው መጠን ይርዱ። ያው እኛን መስለው እንግዲህ ፈተናም ቢመጣ ለፈተናው ዝግጁ ሆነው ይቀመጡ። ባይነኝ ነው ያመን ነው እግዚአብሔር ስጥልኝ። በገዳም በህመም ወይም በርጅና ምክንያት ለመስራት የማይችል አቅመ ደካማ ካልሆነ በስተቀር በስራ ማይሳተፍ የለም። ማይ ፍቅርተ ማርያም አቅማቸው በሚፈቅደው መጠን ሁሉ በገዳሙ በተመደቡበት ቦታ በስራ የሚሳተፉ ታታሪ ስራ ወዳድና ድካም የማይታይባቸው መሆኑን እመምኔቷ ያስረዳሉ። እማሆይ ፍቅርተ ማርያም፣ ውዳሴ ማርያም፣ አንቀጸ ብርሃን፣ የጻድቁ አቡነ ገብረ መንፈስ ቅዱስ መልክ እና ሌሎችም የጸሎት መጻሕፍት በብሬል ጽፈዋል። ያው እማሆይ ፍቅርተ አሁን የሚገኙት ለዚህ በእናቶች ገዳም ለሚገኘው የጸሎት ቤት ቁልፍ ይዘው ደወል ደውለው ሰዓቱ ሲደርስ ቁልፍ ይዘው ከፍተው ያው እንደ ኃላፊ ነው። በቃ ለዚህ ለስዕል ቤቷ ኃላፊ ናቸው። ከዛ በፊት ያው አይነ ስውር ነኝ ብለው አልተቀመጡም። ውሃ ስንቀዳ ውሃ ይቀዳሉ። እንደገና ደግሞ አንድ ታሞ የሚኖሩ እህት አሉን። የእሳቸውን የአቅማቸውን ይረዳሉ። በጠዋት ሂደው የሚደረጉትን ነገሮች ያደርጋሉ። ድርጎ ያመላልሳሉ። እሳቸው ናቸው ለእኒያማ ሆይ ድርጎ የሚያመላልሱላቸው። ስለዚህ አገልግሎታቸው ሰፊ ነው። በተቻላቸው አቅማውን ተግባር ቤት የጉልበት ስራ በሆኑት አርድእቱ ቆላ በሚሄድበት ሰዓት እማዊ ፍቅርተን እንጠራቸዋለን። የድርጎ ሊጥ ሲቦካ ኑ አብኩ እንልና ይመጣሉ። ከዛ ያንን ረድተው ይሄዳሉ። ከሳት የራቀ ነገር ማለት ነው። በጉልበት የሚቦካ ውሃ የሚቀዳ ነገር ሲኖር ያገለግላሉ። አይነ ስውር ነኝ ብለው አይቀመጡም። ስለዚህ ሰፋ ያለ ነው አገልግሎታቸው። ከዛም ደግሞ ባሻገር እንዳያችኋቸው ያው የጸሎት ሰዓታቸውን ያከብራሉ። ዳዊታቸው ይደግማሉ። ውዳሴ ማርያም፣ አንቀጸ ብርሃን፣ የዩድ ስዋ፣ የሰኔ ጎለጎታ እነዚህን በእጃቸው እየጻፉ አንዳንድ ጊዜ ለእናቶች ያሰማሉ። አሰሚኝ ሲሉ ማለት ነው። አሁን እዛ ደካማ ቤት ያሉት ያው የደከሙ ናቸው። ብዙም ለማንበብም አቅሙ የላቸውም። ያልተማሩም ናቸው። ስለዚህ ሌሎች በበዓል ሲሆን ድርሳነ ሚካኤል፣ ሌሎች ሌሎችን መጽሐፍ ሌሎች እህቶች መጥተው ያሰሟቸዋል። እሳቸው የያዙትን ደግሞ እሳቸው እያነበቡ ያሰሟቸዋል ማለት ነው። ሊቃበው አላቸው ማለት ሊቀ እማት ነው የሚባለው። የእናቶች አለቃ ወይም የእናቶች ረድ አገልጋይ። ልብሳቸው ሲቆሽሽ ያው ዝናብ ጠብቀን ነው፣ ክረምት ላይ ነው። ወጥቶ አርድእቱ በደወል ወጥቶ ልብሳቸውን ያጥባል። ቤት ጠረጋውንም ቢሆን አሉማ ሆይ። ከዛ ባሻገር ግን እሳቸው የሚችሉትን ብርድ ልብስ ከሆነ እንጂ ሌላውን ራሳቸው ናቸው እንትን የሚያጥቡት፣ አያስቸግሩም። ለዝግጅታችን ማጠቃለያ ይሆን ዘንድ ማሆይ በብሬል ከጻፉት ጸሎት ያነቡልናል። በዚያች መንገድ ወጥመድን ሰወሩብኝ።